ሰላም ሰላም እንዴት ናችሁ ውድና የተከበራችሁ የቻናል ቤተሰቦች ዛሬም በሌላ በአዲስ ቪዲዮ ተገናኝተናል በዛሬው ቪዲዮችን ባንካችሁን እንዴት አደርጋችሁ ከእርሰንሳችሁ ጋር ማገናኘት እንደምችሉ እናያለን ለቻናል አዲስ የሆናችሁ ሰብስክራ ማድረግ እንዳደረሱ ቪዲዮውን በቲክቶክ ሳይዝ ነው ያደረግኩላችሁ ምክንያቱም በዩቱብ ሳይዝ ሲሆን ትንሽ ራቅ ስለምል ጽሁፎቹ በደንብ አይታዩም ለዛ በቲክቶክ ሳይዝ ነው ያደረግኩላችሁ ያው እያንዳንዱን ጽሁፍ በደንብ ማየት እንችሉ ማለት ነው ባንካችሁን ከአርሰንሳችሁ ጋር ለማገናኘት በመጀመሪያ ወደ አርሰንሳችሁ ትገባላችሁ በመጀመሪያ በዚህ መንገድ ወደ አርሰንሳችሁ ትገባላችሁ ከዛ ከላይ ጎግል አርሰንስ ከምትሉ አጠገብ ሶስት መስመሮች አሉ እነዛን መስመሮች ትነካላችሁ ከዛ ወደ መጨረሻ አካባቢ ፔመንት ስምል ቦታ አለ ፔመንት ስምለውን ቦታ አንድ ትነኩታላችሁ ፔመንት ስምለውን ቦታ ስትነኩት በሁለት መንገድ ይከፍትላችኋል የመጀመሪያው ፔመንትስ ኢንፎ ይላል ሁለተኛው ደግሞ ቨሪፊኬሽን ቼክ ይላል እናንተ ግን ፔመንትስ ኢንፎ ምሎ ቦታ ትነካላችሁ ከዛ እንደዚህ ይከፍትላችኋል ያው ባላንሳችሁ ምናምን ያለበት ማለት ነው እንግዲህ እዚህ ጋር ዜሮ ያሳየኝ አርሰንስ ምሎ ላይ ስላለ ነው እዚች ካለችው አንቀስ ትነክታችሁ ከዩቱብ ያገኛችሁትን ዩሮ መጠን ማየት ትችላላችሁ ዩቱብ ምሎ ላይ ስታደርጉት ከዩቱብ ያገኛችሁትን ያሳያችኋል የእኔ አርሰንስ እንግዲህ ከዚህ በፊት የተቀበልኩበት ገንዘብ የተላከበት ወይም ደግሞ ባንኬንም ከአርሰንስ ጋር አገናኝቼ ከአንድ ከሁለት በላይ ተቀብዬበታለሁ ማለት ነው ለዛ ነው ለእናንተ ግን ከአስር በታች ከሆነ ለመጀመሪያ ጊዜ የምታገናኙ ከአስር በታች ከሆነ ማገናኘት አትችሉም ይህንን ፎርም መሙላት አትችሉም ማለት ነው ይህንን ፎርም የምትመሉት ወይም ባንካችሁን ከአርሰንሳችሁ ጋር የምታገናኙት አርሰንሳችሁ ላይ አስር እና ከዛ በላይ ዩሮ ስኖራችሁ ነው ማለት ነው አስርና ከዛ በላይ ዩሮ ስኖራችሁ እዚህ ጋር በራሱ ይከፍትላችኋል እንደዚህ አይነት ነገር ያመጣላችኋል ከዛ ከዚች ጎጆ ቤት ከምትመስለው አጠገብ ከስር ማለት ነው በታች በኩል አድ ፔመንት ሜትድ ደምል ቦታ ታገኛላችሁ የእኔ በፊት ያገናኘውት ባንክም ስላለ ማኔጅ ፔመንት ሜትድ ስላል የእናንተ ግን ለመጀመሪያ ጊዜ ስለሆነ አድ ፔመንት ሜትድ የምል ቦታ ታገኛላችሁ እዛ ጋ የምል ጽሁፍ ታገኛላችሁ የእኔ ግን በፊት ያገናኘውትም ስላለ ማኔጅ ፔመንት ሜትድ ስላል ማለት ነው እናንተ እዛ ጋ አድ ፔመንት ሜትድ የምለው ቦታ ትነካላችሁ እኔ ዚህ ማኔጅ ፔመንት ሜትድ ስምሎ ቦታ ነክቼ እንደ አዲስ ሌላ ባንክ እያገናኘው አሳያችኋለሁ ስቴፑ ተመሳሳይ ነው ያው ማየት ብቻ ነው ከእናንተ እያንዳንዱን ስቴፕ የተከታተላችሁ መሙላት ነው ከእናንተ የምጠበቀው ማለት ነው እኔ ዚህ ጋ ነካለሁ እናንተም አድ ፔመንት ሜትድ የምለውን ቦታ ትነኩታላችሁ ያው ጽሁፉ የተለያየ ሆነ ብላችሁ እንዳትወዛገቡ ብዬ ነው ከዛ እሱን ስትነኩት ያው እናንተ ጋር የመጣው ነገር ያው እንደዚህ አይነት ነገር ነው እናንተ ጋር የሚመጣ አድ ፔመንት ሜት ደምል ነው የሚመጣው ምክንያቱም ለመጀመሪያ ጊዜ ስለሆነ የምታገናኙት እንደዛ አይነት ጽሁፍ ነው የሚመጣው እኔ ጋር ይኸው ውስጥ ስገባ ነው ይመጣልኝ ምክንያቱም እኔ ያገናኘውት ስላለ ያው እዚህ ጋር ከላይ ያገናኘውት ስላለ እንደ አዲስ ለማገናኘት እዚህ ጋር ከስር አድ ፔይመንት መሄድ የደምል ቦታ መጥቶልኛል እናንተ ጋር ለመጀመሪያ ጊዜ የሚመጣው እሱ ነው ከዛ እሱን አላችሁ እሱን ስትነኩት ልክ እንደዚህ በሁለት አማራጭ ከፍትላችኋል የመጀመሪያው አድ ኒው ዋይር ትራንስፈር ዲቴይልስ ሰምል ሁለተኛው ደግሞ አድ ኒው ቼክ ዲቴይልስ ሰምል እንግዲህ እኛ ምን ሞላው ወይም ከባንክ ጋር ለማገናኘት በባንክ ህሳብ ቁጥር ገንዘቡ እንድላክልን ከፈለግን አድ ኒው ዋይር ትራንስፈር የምለውን የመጀመሪያውን ነው መምረጥ ያለብን ከስር ያለው በቼክ ምናምን ለመቀበል ነው ያው ከባንካችን ጋር ስለሆነ የምናገናኘው የመጀመሪያውን አድ ኒው ዋይር ትራንስፈር ዲቴይልስ የምለውን የመጀመሪያውን ትመርጡታላችሁ ከፍለፊት ለፊት ያለችው አንስር ኮላን እሷን ስትነኳት ልክ እንደዚህ ያመጣላችኋል እንደዚህ ሲያመጣላችሁ የመጀመሪያው ጽሁፍ ወይም የመጀመሪያው ባሮ ቦታ ቤኒፊሽሪ አይዲ ቅንፍ ውስጥ ኦፕሽናል ይላል እሱ ቦታ ምንም አታስገቡም ምንም አትሞሉበትም ከዛ ወደታች ታች አንድ ስቴፕ ስትወርዱ ኔም ኦን ባንክ አካውንት የምል ቦታ ታገኛላችሁ ኔም ኦን ባንክ አካውንት የምለው ቦታ ደግሞ ስማችሁን ባንኩ ጋር ያለውን ስም ለምሳሌ ንግድ ባንክ ከሆነ ወይም ማንኛውም ባንካችሁ ላይ ቡካችሁ ላይ የተጻፈውን ስም የራሳችሁን ማለት ነው ምንም ስፔሊንግ ሳትሳሳቱ ባንክ ሲስተሙ ላይም ያለውን እያንዳንዱን ፍደል ስፔሊንግ ሳትሳሳቱ እዚ ጋር ስማችሁን ታስገባላችሁ ያው የስም የመጀመሪያ ፊደል ካፕታል ይሆናል ለምሳሌ ይህንን እያስገባው የሞላ አሳያቸዋለው ይው አላዛር ሂስቄል ወጋ ብያለው ልክ እንደዚህ የኔ አሁን ሙሉን ካፒታል ነው ያደረኩት ግን ያው ስም ስለሆነ የመጀመሪያውን ብቻ ካፒታል ማድረግ ይቻላል በስም ቦታ ማለት ነው ሁሉንም ደግሞ ካፕታል ማድረግም ትችላላችሁ እንደፈለጋችሁ ማለት ነው ግን የመጀመሪያው ፊደል የስም የእናንተ ስም የአባታችሁ ስምና የያታችሁ ስም የመጀመሪያው ፊደል ካፒታል መሆኑ ግዴታ ነው ማለት ነው ሙሉንም ካፕታል ማድረግ ትችላላችሁ እንደ ምርጫችሁ እኔ ግን ያው ዝም አንዱን መረጥ ሙሉን ካፒታል አድረግኩት ከዛ ቀጥሎ ባንክ ኔም ቦታ ታገኛላችሁ ባንክ የምለው ቦታ የባንኩን ስም ታስገቡበታላችሁ ለምሳሌ የንግድ ባንክ ከሆነ የንግድ ባንክን ስሙን ታስገባላችሁ እዚህ ጋር እያንዳንዱን ፍደል ማለት ነው ጎግል ላይ ስሙን ማየት ትችላላችሁ ፊደል እንዳተሳሳቱ ማለት ነው ለምሳሌ የንግድ ባንክ ኮመርሻል ባንክ ኦፍ ኢትዮጵያ ነው የምለው ልክ እንደዛ ኮመርሻል ባንክ ኦፍ ኢትዮጵያ ብላችሁ ምንም ሳትሳሳቱ የኔ አሁን ኮመርሻል ባንክ ኦፍ ኢትዮጵያ ስለሆነ ው እዚህ ጋር መቶልኛል በፊት የሞላው ስላለ ራሱ አምጥቶልኛል እና ኮመርሻል ባንክ ኦፍ ኢትዮጵያ ብዬ ልክ ምንም ስፔሊንግ ሳልሳሳት አስገብቻለሁ ልናንተም ልክ የራሳችሁን የባንካችሁን ስም ነው የምታስገቡበት የግድ የዚህ የኮመርሻል ባንክ ኦፍ ኢትዮጵያ ሳይሆን እናንተ የምታገናኙት አብሲኒያ ባንክ ሊሆን ይችላል ብራም ባንክ ሊሆን ይችላል ማንኛውም ሌሎች ባንኮች ሊሆኑ ይችላሉ የምታገናኙት ባንኩን ስም ከጎግል ቢሆን አይታችሁ ስፕሊንግ ሳተሳሳት ሙሉን ካፒታል ታደርጉታላችሁ እዚህ ጋር የመጀመሪያ ፊደል ምናም ካፒታል አይሆንም ሙሉ ነው ካፒታል የሚሆነው እስከ መጨረሻው ካፒታል ታደርጉታላችሁ ከዛ በኋላ ቀጥሎ ባለው ስቴፕ ወይም ቀጥሎ ባለው ቦታ ስዊፕት ቢክ ወይም ስዊፕት ኮድ ይባላል ሁሉም ባንኮች የራሳቸው የሆነ ስዊፍት ኮድ አላቸው ለሁሉም ባንኮች ስዊፍት ኮድ አላቸው እና አሁን የንግድ ባንክ ደግሞ ሲቪ ቴታ ይላል የንግድ ባንክ ሲቪ ቴታ የሌሎች የሁሉም አላቸው የአብሲኒያ ሌላ ነው የብራን ሌላ ነው የሌሎች የሁሉም ባንኮች የተለያየ ነው እናንተም ላስገባችሁት ባንክ ስዊፍት ኮዱን ከጎግል ላይ ትፈልጉታላቸው አለ ሁሉም ኮድ ሁሉም ስዊፍት ኮድ ጎግል ላይ አለ ሰርች ማድረግ ብቻ ነው ለምሳሌ የንግድ ባንክ ከፈለጋችሁ የንግድ ባንክ ስዊት ኮድ ብላችሁ ጎግ ላይ ሰርች ብታደረጉ ያመጣላችኋል ማለት ነው ወይም ደግሞ ቴሌግራም ላይ ከጠየቃችሁኝ እኔ ልሰጣችሁ ይችላሉ የባንካችሁን እና አሁን የንግድ ባንክ ሲቪ ቴታ ነው እዚ ጋ ሞለዋለው ይው ሁሉንም በካፕታል ነው የምታደረጉት እሱንም ሲቪኢ ቴታ ያው ስምንት ናቸው ሲቪ ቴታ የንግድ ባንኩን አስገብቻለሁ የሌሎች የተለያየ ነው ብያለው የራሳችሁን የባንካችሁን ምናልባት እንደ አጋጣሚ ሆኖ የንግድ ከሆነ የምትሞሉት ይህንን ይንን መሙላት ትችላላችሁ ሲቪቲ የታብላችሁ መሙላት ትችላላችሁ ከዛ ቀጥሎ ባለው ቦታ አካውንት ነምበር ነው የራሳችሁን ሂሳብ ቁጥራችሁን ታስገቡበታላችሁ ያው ምንም ሳትሳሳቱ ሳብ ታስገባላችሁ ምናልባት ብትሳሳቱ ወደ ሌላ ቦታ ወይም ደግሞ ምንም ላይ ደርሳችሁ ይችላል ማለት ነው ምክንያቱም ችግር ካለበት ስሙና አካውንቱ ወይም ስሙና የሳብ ቁጥሩ ካልተገናኘ ገንዘባችሁ አይደርሳችሁ ማለት ነው ስለዚህ እያንዳንዱን ቁጥር አይታችሁ ሳትሳሳቱ ታስገባላችሁ ከዛ ቀጥሎ ባለው ስቴፕም ሪታይፕ አካውንት ነንበር ይላል እንደገና ድገሙ ትላል ራሱን ትደግሙታላችሁ የኔ አሁን የኔ ነው ይሄ ይሄንን ደገምኩ እናንተም አካውንት ነንበር የምሎ ቦታ የራሳችሁን ሂሳብ ቁጥራችሁ ካስገባችሁ በኋላ ቀጥሎ ባለው ቦታም ሪታይፕ የምሎ ቦታም ራሱን አካውንታችሁን ደግማችሁ ትጽፉታላችሁ ከዛ ጨርሳችኋል ማለት ነው ቀጥሎ ባሉ እንትኖች ባሉ ቦታዎች ላይ ምንም አይሞላም እነዚህ ሁለት ቦታዎች ምንም አይሞላባቸውም በቃ እስከ ሂሳብ ቁጥራችሁ ብቻ ነው ከስማችሁ እስከ ሂሳብ ቁጥራችሁ ብቻ ነው ከላይ የምትጀምሩት ከስማችሁ ነው ከዛ እዚህ ጋር ሂሳብ ቁጥራችሁ ላይ ታበቃላችሁ ምንም ቀጥሎ ባሉ ቦታዎች ምንም አታስገቡም ኦፕሽናል ናቸው ኦፕሽናል ማለት እንደ አማራጭ አትገደዱም ማለት ነው ስለዚህ እነዚህም ብቻ ትሞላላችሁ ደግመን እኒ ስቴፑን የመጀመሪያው ከላይ ያለው ምንም አይሞላበትም የመጀመሪያው ባዶ ቦታ አይሞላበትም ኔም ከምለው ተጀምራላችሁ ኔሞን ባንክ አካውንት ምለው የራሳችሁን ስም እስከ አያት ታስገባላችሁ ባንኩ ላይ ያለውን ማለት ነው እሱ ራሱ የተለያየ መሆን ያለበትም ስፔሊንግ ስህተት ልኖርበት አይገባም ለምሳሌ ስማችሁ ለምሳሌ ነው ምለው አሁን አንድ ወንድ ልጅ ስሙ አበበ ሆኖ ባንኩ ላይ ኦቦቦ ብሎ ብጻፍ እሱ ኦቦቦ ነው ማለት ያለበት የባንኩን ነው ማለት ያለበት እንጂ እኔ ስም አበበ ነው ብሎ እዚጋ አበበ ብለው ብጽፍ ባንኩ ጋር ኦቦቦ የሚል ከሆነ አይገናኝም ስለዚህ ባንኩ ላይ ያለውን ስም ባንኩ የእሱን ስም ያጻፈበትን ስፔሊንግ አይቶ መጻፍ አለበት ማለት ነው ከዛ ባንክ ኔም የምለው ላይ የባንኩን ስም ታስገቡበታላችሁ ቀጥሎ ባለው ቦታ ስዊፕት ኮድ ወይም ስዊፕት ቢክ የምለው ያው ስዊፕት ኮድ ነው እሱን ከጉግል ላይ አይታችሁ የራሱን የባንኩን ታስገቡበታላችሁ ቀጥሎ ባሉ ሁለት ቦታዎች ላይ ሂሳብ ቁጥራችሁን ታስገባላችሁ ባንኩ ላይ ያለውን የሳብ ቁጥራችሁ ሳትሳሰጡ ታስገባላችሁ በቃ ጨርሳችኋል ማለት ነው ቀጥሎ የሚቀራችሁ እዚች ጋር ቦክስ አለች ይችን ቦክስ ራይት ማድረግ አለባችሁ ይችን ቦክስ ራይት ማድረግ ትርጉሙ በዚህ ይከፈለኝ ማለት ነው ለምሳሌ እኔ ከዚህ በፊት የሞላውት አለ አሁን ብርሃን ባንክ የበፊቱ ነበር የሞላውት ብርሃን ባንክ ቢሞላበት ወይም አብሲኒያ ቢሞላበት በፈለግኩት መቀበል ይችላሉ እዚች ቦክስ ዋን ራይት ካደርኩ ይህን አሁን የሞላውት ለምሳሌ የንግድ ነው በፊት የሞላውት የአብሲኒያ ቢሆን እችን ራይት ካለኩ አሁን በንግዱ ሊቀበል ነው ወይ በዚህ ስጡኝ ነው እያልኳቸው ያለሁት ማለት ነው ገብቼ ደግሞ ወደ አብሲኒያው ገብቼ ደግሞ ቦክስን ራይት ካለ በ ደግሞ በአብሲኒያው አስገቡልኝ እንደማለት ነው ይሄን ራይት ካደረጋችሁ በዚህ አሁን በሞላችሁት ይከፈላችኋል ሶስት አራት ከዛ በላይ መሙላት ትችላላችሁ ባንክ ግን የፈለጋችሁት ለምሳሌ በዚህ ወር በዚህ ከተቀበልኩ በቀጣይ ደግሞ በሌላ መቀበል ብፈልግ ያንን ሞልቼ እጄዛው ቦክስ 1 ቺን ቦክስ ራይት ካረግ በዛኛው ነው የምሰጠው ማለት ነው እናንተ ያው ለመጀመሪያ ስለሆነ የሞላችሁት ሌላም አማራጭ ስለለላችሁ ቺን ቦክስ ራይት ታረጋት ታረጋታላችሁ እንዳልኳችሁ ከላይ ምንም ሌላ ነገር አይሞላም እነዚህ ቦታዎች አይመሉም ከሂሳብ ቁጥራችሁ በታች ያሉ ቦታዎች ምንም አታስከቡባቸውም ከዛ ቦክስ ራይት ካረጋችሁት በኋላ እዚች ጋር ሴቭ የምትል ቦታ አለች ሴቭ የምትሏን ተነካውታላችሁ ነው እንግዲህ ተመሳሰነው በፊት የሞላሁት የራሱ ባንክ ስለሆነ እኔ ሴብ አላደረገውም እናንተ ግን ልክ በዚህ መንገድ ከሞላችሁ በኋላ ሴብ የምትለ አንተ ነክዋት አላችሁ ከዛ በቃ አካውንታችሁ ከባንካችሁ ከአርሰንሳችሁ ጋር ተገናኝቷል ማለት ነው በቀጣይ ሰባ እና ከዛ በላይ ዩሮ ስትሞሉ ወደዚህ ወደ ሞላችሁት ባንክ ገንዘቡ ይላክላችኋል ማለት ነው እንደገና ለመጨረሻ ጊዜ እኒየው ይው ከላይ የመጀመሪያው ስቴፕ ምንም የማይገባበት የመጀመሪያው ባዶ ቦታ ምንም የማይገባበትም ከስማችሁ ነው የምትጀምሩት ስማችሁን ታስገባላችሁ የባንኩን ስም ታስገባላችሁ የባንኩን ስዊፍት ኮድ ኮድ ታስገባላችሁ አካውንት ቁጥራችሁን ታስገባላችሁ አሁን የምትደግሙታላችሁ ከዛ በታች በኩል ያሉ ባዶ ቦታዎች ላይ ምንም አታስገቡም ከዛ መታችሁ እዚህ ጋር ያለችው ቦክስ ራይት ታደርጋውታላችሁ ከዛ እዚህ ሴቭ የምትሏለች ሴቭ ታደጉታላችሁ ማለት ነው ጨርሳችኋል ማለት ነው እንግዲህ በዚህ መንገድ ባንካችሁን ካርሰንሳችሁ ጋር ማገናኘት ትችላላችሁ ስላዳመጣችሁኝ አመሰግናለሁ በቀጣይ በአዲስ ርስ ከምንገናኝ በሰላም ቆዩ ባይ